ትወዳደራለህ በምርጫው? ከዛ ሞት ፍርድ ነው ምናምን ፈረዱብኝ። ለምን ውጭ ሀገር መኖር አስፈለ? ከ83 ዓመተ ምህረት ጀምሮ የነበረኝ ሀሳብ ነው ለመጀመሪያ ጊዜ ተግባር ላይ ኢትዮጵያ ውስጥ ይዋላል። በአደባባይ መታየት የሚያስፈልግበት ነገር ትልቅ ቁም ነገር ነው ብዬ አላስብ። አሁን ያ ነገር ተሳክቷል ማለት ይቻላል? እኛ ያንን አናደርገም፣ እነሱም ሊያደርጉ አይገባም። መብት አይደለም ብዬ ነው ማስበው። መፍትሄ ነው ይዘው እየመጡ ያሉ ወይስ አንዳንድ ሰዎች እንደውም ችግር ይዘው እየመጡ ነው የሚሉ አሉ? በእኔ ደፊኒሽን የፖለቲካ ድርጅት አይደሉም። ነጻ ፍትሐዊና እንደ ታማኝነት ያለው የሚባለውን ምርጫ ማድረግ ይቻላል? እኔ የኢትዮጵያ ሕዝብ ድሃ እንጂ ደደብ አይደለም የሚል እምነት አለኝ። ሕዝቡ የሚመርጠውን ያውቃል። ትልቁ ኃላፊነት የመንግስት ነው። የኢትዮጵያ አንድነት አደጋ ላይ ነው ማለት ይቻላል? ብቻ አለመፍረስን መቋቋም ትችላለህ ብዬ አላስብም። ጫና በኢትዮጵያ መንግስት ላይ ሲደረግ ማለት ነው እንዴት ታየዋለህ? ይ በጅምላ ሰው ገለው ጨፍጭፈው አስረው አሰድደው መልሰው እንደገና ዘጉት። ፖለቲካ ዝም ብሎ እየተሰበሰበ የፈለገውን ነገር እየቀባጠረ ድርጅት ነኝ እያለ የሚሄድበት ነገር አይደለም።